የቻናል ቤተሰቦች በቀጣይ C++ ቪዲዮ ተመልሼ መጥቻለሁ። ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ነባር የሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። ዛሬ የምናየው ስኮፕ ኦፍ ቫሪያብልስ የሚለው ሀሳብ ይሆናል። ስኮፕ ሚንስ ኤሪያ ኦፍ ፋንክሽናሊቲ ፋንክሽን ይሄ ማለት ምን ማለት ነው? አንድ ነገር የሚሰራበት ቦታ ማለት ነው። የሚሰራበት አካባቢ የት አካባቢ ነው ይሄ ነገር ሊሰራ የሚችለው የሚለውን የሚይዝልን ነው ማለት ነው። all the variables have their area of functioning and out of that boundary they don't hold their value ሁሉም ቫሪያብሎች በC++ ሁሉም ቫሪያብሎች የሚሰሩበት የራሳቸው የሆነ ቦታ አላቸው። ከዛ ቦታ ውጪ ከሆነ አይሰሩም ማለት ነው። የማይታወቁ ቫሪያብሎችን ኮል ማድረግ መጥራት አንችልም፣ ማዘዝም አንችልም፣ ኦፕሬሽኖችን በእነሱ ተጠቅመን ልንሰራም አንችልም ማለት ነው። this boundary is called scope of variable ይሄ ባውንደሪ ወይም ይሄ ድንበር የምንለው ነገር ምንድነው? ስኮፕ ተብሎ ይጠራል ማለት ነው በፕሮግራሚንግ። for most of the cases it's between the curly braces እንግዲህ የፋንክሽን ብሬሶች ናቸው ያልናቸው አለ። በሱ ውስጥ ነው ብዙውን ጊዜ ሁልጊዜ ሳይሆን ብዙውን ጊዜ የሚሰራው ማለት ነው። in which variable is declared that variable exists not outside it በከርሊ ብሬሶቹ ውስጥ ዲክሌር የተደረገ ቫሪያብል ኤግዚስት ያደርጋል፣ ከዛ ውጭ ግን አያደርግም ማለት ነው። በዚህ መንገድ እንድታዩት ያስፈልጋል ማለት ነው። there are two main scopes of variables የሚል ሀሳብ አለ። the first one is global variable, the second one is local variable እንግዲህ ግሎባል ቫሪያብል የምንለው ከስሙ እንደምንረዳው are those which are once declared and can be used throughout the lifetime of the program by any class or any function የምትለዋን ይችን ያዟት ማለት ነው። ይሄ ምንድነው የሚለን? ግሎባል ቫሪያብሎች የሚጠቀሙት በፕሮግራሙ ላይፍ ታይም ነው። በማንኛውም ቦታ ልንጠቀመው እንችላለን ማለት ነው። ፕሮግራሙን ራን ባደረግንበት ጊዜ የትኛውም ፕሌስ ጋር ቫሪያብሎችን መጠቀም እንችላለን ማለት ነው። they must be declared outside any function just like hash include string ልክ እንደዛ እንደሚለው ሁሉ ከየትኛውም ፋንክሽን ውጭ ላይ ነው መሆን ያለባቸው ማለት ነው። if only declared they can be assigned different values at different time in program lifetime እነዚህ እንግዲህ ኮንስታንት የሚል ኮንሰፕት አይተናል። ኮንስታንት ካልሆኑ በስተቀር በየትኛውም ጊዜ የትኛውንም ቫልዩ ልንሰጣቸው እንችላለን አንድ ዲክሌር አድርገን ማለት ነው። but even if they are declared and initialized at the same time outside any function then also they can be assigned any value at any point in a program ዲክሌር ሲደረጉ የሆነ ቫልዩ ኢኒሻላይዝ ተደርጎላቸው እንኳን ቢሆን ነው የሚለው። እንደዛ እንኳን ቢሆን ሌላ ቫልዩ ሊይዙልን ይችላሉ ማለት ነው። it can be initialized or not ኢኒሻላይዝ ሊደረግም ላይደረግም ይችላል ዲክሌር ሲደረግ ማለት ነው። multiple declaration and initialization only የሚሉ ነገሮችን አይተናል። in any means ብቻ ኮንስታንት ካልሆኑ በማንኛውም ሰዓት ኢኒሻላይዝ ልናደርጋቸው እንችላለን እንደ አዲስ ማለት ነው። what about local variables are the variables which is declared between curly braces or some function የሆነ ፋንክሽን ውስጥ just እነዚህ ናቸው እንግዲህ ባውንደሪ ያላቸው የምንላቸው እነዚህ ናቸው ማለት ነው። so local variable are variables which is declared between the curly braces ውስጥ ነው ዲክሌር የሚደረጉት። ፋንክሽናቸውም የሚሰራው እዛ ውስጥ ነው ማለት ነው። ስራቸውም እዛ ውስጥ በዛ የተገደበ ነው ማለት ነው። local variables are the variables which exist only inside the functions የሆነ ፋንክሽን አለ እዛ ፋንክሽን ውስጥ ብቻ ነው ኤግዚስት ሊያደርጉ የሚችሉት። ሌላ ቦታ ጋር መጠቀምም ሆነ መስራት እነሱን አንችልም ማለት ነው። outside that they are unavailable and leads to compile time error ከዛ ውጭ ስናደርገው ምንድነው የሚሆነው? unavailable ናቸው and compile time error ያመጣሉ ማለት ነው። እስኪ እቺ ነገር ለማየት እንሞክር። እንዲህ አይነት ፕሮግራም አለን። ምንድነው የሚሰራልን? ይሄ just global variable ነው። ሁሉም ጋር አክሰስ መደረግ ይችላል። እዚህም ጋር መደረግ ይችላል፣ እዚህም ጋር መደረግ ይችላል፣ እዚህም ጋር ሁሉም ጋር መደረግ ይችላል። ኤረር አይፈጥርም። why
ፋንክሽን ዋን ጋር ነው ያለችው። ስለዚህ እዚህ ጋር ይቺ ነገር ኤረር ነች ማለት ነው። ዜድ ደግሞ እዚህ ጋር ነው ያለችው፣ ሌላ ቦታ መጠቀም አንችልም ማለት ነው። እስኪ እንየው ምን አይነት ኤረር እንደሚፈጠር። ስኮፕ ኦፍ ቫሪያብል ኦኬ ኤክስፔክትድ ኮማ ኦር ሴሚኮሎን ቢፎር ሲአውት ይላል። ኦኬ እዚህ ጋር ሴሚኮሎን ትኖራለች። ምንድነው የሚለው? yes y was not declared in this scope ይላል። እዚህ ጋር y አትታወቅም ኤክስን ግን አላለም። ምክንያቱም ኤክስ እዚህ ጋር እንደምታዩት ግሎባል የሆነች ቫሪያብል ነች ማለት ነው። ስለዚህ ይችን ማጥፋት ይኖርብናል። ኦኬ ሶሪ ኦኬ እዚህም ጋር y አትታወቅም። ስለዚህ ይህችን ተጥፋ y which is equals to የምትለው አታስፈልገንም ማለት ነው። ኦኬ ስለዚህ በዚህ መንገድ ይሰራል። x which is equals to 58 z which is equals to 5 ይላል። የሚሰራው ይሄኛውን ብቻ ነው። x which is equals to 58 z which is equals to 5 ይሄኛውን ለምን አልሰራም ሌላውን ለምን አልሰራም ካል አልጠራነውም። እስኪ እዚህ ጋር እንጥረው። ኦኬ ሲ አውት እንበልና ኦኬ እንዴት ነው የሚወጣልን የሚለውን እንይ። x which is equals to 58 ይላል። ኦኬ ደብል ነው እያደረግነው ያለው ነው። እዚህ ጋር ሲ አውትን ተጠቅመናል፣ ፋንክሽኑ ጋር ኖርማል ሲ አውትን ተጠቅመናል። ለዛ ነው እንዲህ አይነት ቫልዩ እያመጣ ያለው ማለት ነው። ስለዚህ ምንድነው የምናደርገው ማለት ነው? fun which is equals to እንልና እዚህ ጋር fun which is equals to ብለን እንዝጋው። ከዛ ይሄ ይወጣል። እንደገና ሲ አውት fun one which is equals to እንልና አሁንም እንዘጋዋለን፣ ይወጣል። ሲ አውት fun which is equals to ብለን አሁንም እንዘጋዋለን፣ ይሄም ይዘጋል ማለት ነው። ስለዚህ እችን ስላሽ ኤንን እዚህ ጋር አስገባት። ኦኬ ስለዚህ ፈን ይልና ይችን ያወጣል፣ ፈን ዋን ይልና ይችን ያወጣል፣ ፈን ቱ ይልና ይችን ያወጣል ማለት ነው። እስኪ እንየው ደግመን። int z which is equals to 5 ነው፣ x 58 ነው፣ y ደግሞ x plus 5 ነው ብለናል። እዚህ ጋር ሜን ጋር ይመጣል። ሲያውት ፈን which is equals to ይልና ምንድነው የሚያደርገው? ፈን የሚባለውን ፋንክሽን ይጠራል። ፈን የሚባለው ደግሞ x which is equals to x ይላል ማለት ነው። x which is equals to 58 ይላል። ፋንክሽን ዋን y which is equals to x plus 5 መጠቀም ይችላል ኤክስን። ምክንያቱም ኤክስ ግሎባል ቫሪያብል ትባላለች፣ ውጭ ጋር ምንም አይነት ፋንክሽን ውስጥ አልተደረገችም ማለት ነው። ቅድም y እና z ኤረር የተፈጠረው ለምንድን ነው? y እዚህም ጋር ያልሰራችልን፣ እዚህም ጋር የማትሰራው y አቬሌብል የሆነችው እዚህ ብቻ ነው። ምክንያቱም ኢንት y የሚባለው ቫሪያብል ያለው እዚህ ጋር ነው ማለት ነው። ስለዚህ y which is equals to ፈን ዋንን ስንጠራው ደግሞ ፈን ዋን which is equals to ይልና x which is equals to 58 y which is equals to 63 x which is equals to 58 and y which is equals to 63 ይላል ማለት ነው። ፋንክሽን ቱ x which is equals to x አሁን ፋንክሽን ቱ በድጋሚ እንደዛ ይሰጠናል ማለት ነው። ስለዚህ ከዛ በኋላ ስላሽ ኤን ያደርግና አዲስ መስመር ላይ x which is equals to x z which is equals to z x which is equals to x z which is equals to z የሚል ነገር ያወጣልናል። ቫልዩአቸውን የቫሪያብሎችን ቫልዩ ያወጣልናል ማለት ነው። ስለዚህ ስኮፕ ኦፍ ቫሪያብል የሚባለው ሐሳብ ይሄ ነው ማለት ነው። የዛሬው ቱቶሪያል ይህን ይመስላል። ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ነባር የሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። ባይ ባይ።